ከሳምንት በፊት አደጋ ደርሶበት የነበረው የኢትዮጵያ አየር መንገድ ቃጫኝ አውሮፕላን በመጀመሪያ ደረጃ ምርመራ የአደጋ መንስኤ አውሮፕላኑ በሚያርፍበት ወቅት ጎማው ላይ ባጋጠመው ችግር ሳቢያ መሆኑ ተነገረ ጥር ሁለት ቀን 207 ዓ ም ነበር ከቶጎ ሎሚ ወደ ጋናዋ አክራ የነበረው የኢትዮጵያ አየር መንገድ ቦይንግ የጭነት አውሮፕላን ማረፊያ አልፎ በመንሸራተት አደጋ የደረሰበት የመጀመሪያ ደረጃ የምርመራ ውጤት የአደጋው መንስኤ አውሮፕላኑ በሚያርፍበት ወቅት ጎማው ላይ ባጋጠመው ችግር መሆኑን ይገልጻል ምናልባትም ጎማው ሳይተነፍስ እንዳልቀረ ተጠቁመዋል ሶስቱ የበረራው ቡድን አባላት ሰባት በወቅቱ ታክመው ከሆስፒታል መውጣታቸው ተዘግቧል የጋና ሲቪል አቪሽን ባለስልጣን ያደጋውን መንስኤ እንዲያጣራ ሰባት አባላት ያሉት አጣሪ ቡድን ማቋቋሙ ይታወሳል